ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ ዕለታዊ ነጫጭር ስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለው ከአርሰናል ጋር በተያያዘ የተወረ ያሉትን መረጃዎች በማቅረብ የመጀመርላችሁ ይሆናል ከጁሪየን ቲምበር ጋር በተያያዘ መልካም የሚባሉ ዜናዎች ለአርሰናል እየተሰሙ እንደሆነ ነው በስፋት እየተገለጸ የሚገኘው ተጫዋቹ ከተባለው ቀን አስቀድሞ ወደ ሜዳ ሊመለሰ እንደሚችል ነው አሰልጣኝ ሚኬል አርቴታም ፍንጭ የሰጡት ዩሪየን ቲምበር ለአርሰናል ከፈረመ በኋላ በቅድሚ ውድድር ዝግጅቱ መልካም የሚባል እንቅስቃሴን አድርጎ ከፍተኛ የሆነ አድናቆትን አትርፎ ነበረ ነገር ግን በመጀመሪያው የፕሪምየር ሊግ ጨዋታ ላይ ጉዳት ካጋጠሙ በኋላ ረጅም ጊዜ ከሚዳ እያደረ ይገኛል አሁን ተጫዋቹ መልካም የሚባል መሻሻሎችን እያሳየ ይገኛል እና በቀጣይ ወር ውስጥ ወደ ሜዳ ሊመለስ እንደሚችል ነው የተገለጸው በርካቶችም ከሳምንታት በኋላ ተጫዋቹ ወደ ሜዳ ይመለሳል ሲሉ ነው የገመቱት ከዛ በተረፈ እነ ቶማስ ፓርቴ ና ጋብሪኤል ጂሰስም በቅርቡ ወደ ሜዳ ሊመለሱ እንደሚችሉ ነው የተገለጸው አርሰናሎች የወጣቱን ሚካቢርዝ ቢርዝ ግራዝ በውሰት መስጠታቸው ይታወቃል ተጫዋቹ በውሰት መጀመሪያ ከስኮትላንዱ ክለብ ማዘር ጋር ነበረ ሲያሳለፍ የነበረው ነገር ግን ከዛ በኋላ አርሰናሎች ይህንን ወጣት ተጫዋች ወደ ክለባቸው ከመለሱት በኋላ ለሌላ ክለብ ለስቱር ግራዝ በውሰት ሰጥቶታል ተጫዋቹ አሁን በኦስትሪያ መልካም የሚባል እንቅስቃሴን በማድረግ ላይ ይገኛል ወሎችንም በማስቆጠር ላይ ይገኛል እና ስቱር ግራዞች ተጫዋቹን በቋሚነት ማስፈረም እንደሚፈልጉ ነው ያስታወቁት ነገር ግን አርሰናሎች ተጫዋቹ ልክ የውሰት ቆይተው እንዳጠናቀቀ ወደ ክለባቸው መመለስ ይፈልጋሉ የኦስትሪያው ክለብ ስቱርም ግራዝ ግን ተጫዋቹን በቋሚነት ማስፈረም እንደሚፈልግ ነው እየተገለጸው እዛው አርሰናል ጋር ስንቆይ የኬናን ይልዝን ጉዳይ እናገኛለን በአሁኑ ሰዓት ለጁቬንቱስ እየተጫወተ የሚገኘው ኬናን ይልዝ መልካም የሚባል እንቅስቃሴን በማድረግ ላይ ይገኛል በበርካታ ክለቦች እይታ ውስጥ ነው የሚገኘው የ18 ዓመቱ ትርኳዊ ታዲያ ከክርስቲያኖ ሮናልዶ በላይም ምርጥ የሚባል ችሎታ ያለው ተጫዋች በመባል ነው በሀገሩ ብሔራዊ ቡድን አስልጣኝ እየተሞገሰ የሚገኘው ይህንን ተጫዋች ለማስፈረም አርሰናል ከሌሎች ክለቦች ጋር በመፈካከር በቀጣዩ ክረምት ተጫዋቹን ለማስፈረም ጥረት እንደሚያደርጉን የተገለጸው አርሰናሎች ተጫዋቹን ለማስፈረም ቢሮም ወደ 34 ሚሊዮን ፓውንድ ማዘጋጀታቸውን የተገለጸው ነገር ግን ጁቬንቱሶች ለተጫዋቹ ሽያጭ 51 ሚሊዮን ፓውንድ እንደሚፈልጉ ተገልጿል ተጫዋቹ የባየር ሙኒክ አካዳሚ ለቆ ወደ ጁቬንቱስ ካመራ በኋላ መልካም የሚባል ጊዜን ዘንድሮ በማሳለፍ ላይ ይገኛል በአጠቃላይ በተደጋጋሚ በተጫዋታዎች ላይ ተሰልፎ እንድጫወት ድል ተሰጥቶታል ዘንድሮ በ15 ጨዋታዎች ላይ ተሰልፎ መጫወት ችሏል ሶስት ጎሎችንም ማስቆጠር ችሏል እና ተጫዋቹ ስሙ ከአርሳል እንዲሁም ከማንቸስተር ዩናይትድ ጋርም ነው እየተነሳ የሚገኘው አርሳሎች ይህንን ተጫዋች በቀጣዩ ክረምት በ34 ሚሊዮን ፓውንድ ለማስፈረም ጥያቄ ለማቅረብ የተዘጋጁ ቢሆንም አርሳኖች ያዘጋጁት ገንዘብ ግን ጁቬንቱሶች ከሚፈልጉት ገንዘብ በ17 ሚሊዮን ፓውንድ ያነሰ እንደሆነ የተገለጸው ተጫዋቹ በበርካታ ክለቦች እይታ ውስጥም ስለሚገኝ አርሳኖች ተጫዋቹን የሚፈልጉ ከሆነ ገንዘቡን ማሳደግ እንደሚኖርባቸው ነው የተገለጸው የማንቸስተር ዩናይትዱ ራስሞስ ሆይሉንድ ጉዳት አጋጥሞታል ተጫዋቹ ለሶስት ሳምንታትም ከሜዳ እንደሚረቅ ነው እየተገለጸ የሚገኘው በዚህን ጊዜም ታዲያ ወሳኝ የሚባሉ ጨዋታዎችም እንደሚያመልጡት የተገለጸው ራስሞስ ሆይሉን በቅርቡ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል ለማንቸስተር ዩናይትዶችም ተደጋጋሚ ጎሎችን በማስቆጠር ላይ ይገኛል ተጫዋቹ መጀመሪያ አካባቢ ላይ ለከፍተኛ ትችት የተዳረገ ቢሆንም አሁን ግን ብቃቱን መልሶ በማግኘት በተደጋጋሚ ጎሎችን እያስቆጥረ ክለቡም እንዲያሸንፍ እየረዳ ይገኛል ነገር ግን በኋላ ላይ ተጫዋቹ ጉዳት እንዳጋጠመ ነው የተገለጸው በዚህም መሰረት በዘርብ ጨዋታ ላይ አይሳተፍም እንዲሁም በቀጣይ በሚደረጉ ሁለት ጨዋታዎች ላይ ወይም ደግሞ ሶስት ጨዋታዎች ላይ ላይሳተፍ እንደሚችል ነው የተገለጸ የሚገኘው ከዛ በኋላ በሂደት ወደ ሜዳ እንደሚመለስ ነው የተገለጸው አሰልጣኝ ኤሪክቴን ሃግ ታዲያ የተጫዋቹን ጉዳት ብዙም የሚያሳስብ አይደለም ሲሉ ነው የገለጹት ስለዚህ ተጫዋቹ ከሶስት ሳምንት በኋላ ወደ ሜዳ ሊመለስ እንደሚችል ነው የገለጹት ይሁንና ማኒስትር ነትሎች አሁን በተጫዋቾች ጉዳት ምክንያት በከፍተኛ ደረጃ እየተቸገሩ ይገኛሉ ተጫዋቾች ሜዳ እየተመለሱ ባሉበት ሰዓት አሁን ደግሞ ተመልሶ ሌሎች ወሳኝ የሚባሉ ተጫዋቾችም እየተጎዱባቸው ይገኛል ሉክ በረጅም ጉዳት ምክንያት ከሜዳ መራቆ ይታወቃል እና አሮን ዋን ቢሳካ አንቶኒ ማርሲያልን የመሳሰሉ ተጫዋቾችም ከሜዳ ርቆ የሚገኙ ተጫዋቾች ናቸው አሁን ደግሞ ራስሙስ ሆይሎንድም እነዚህን ተጫዋቾች መቀላቀሉ ነው የተገለጸው የአሰልጣኝ ኤሪክ ቆይታ እስካሁን በግልጽ የታወቀ ነገር የለም አሰልጣኙ ይሰናበቱ ወይስ በክለቡ ይቆዩ የሚለው በክረምቱ የሚታይ ነው የሚሆነው ሰርጅምራት ክሊፍ በማንቸስተር ዩናይትድ ውስጥ ስርነ ለውጥ እንዲጊዘው እንደሚቀጥሉ ነው የሚጠበቀው የአሰልጣኝ ኤሪክ ቆይታ የሚወስኑት የውድድር አመቱ መጨረሻ ጨዋታዎች መሆናችን እየተገለጸ የሚገኘው ዩናይትድ የውድድር አመቱን የሚያጠናቀቅበት ሁኔታ ለሰርጅ ክሊፍ ውሳኔ የራሱ የሆነን ግብአት እንደሚያበረክት ነው እየተገለጸው ከዚሁ ጋር በተያያዘ በርካታ አሰልጣኞች ሰማቸው ከማንቸስተር ጋር በመያያዝ ላይ ይገኛል የቀድሞ የባየር ሙኒክ የአሁኑ የጀርመን ብሔራዊ ቡድን አሰልጣኝ የሆነው ዩሊየን ናግልስማንም በሰርጅ ክሊፍ ክሌፍ እቅድ ውስጥ ከሚገኙ አሰልጣኞች ውስጥ አንዱ መሆኑን እየተገለጸ የሚገኘው የቀድሞ የቸልሲ እንዲሁም የአሁኑ የባየር ሙኒክ አሰልጣኝ የሆኑ ቶማስ ቶሄልም እንዲሁ በሰርጅ ክሊፍ ክሌፍ እይታ ውስጥ ከሚገኙ አሰልጣኞቹ ውስጥ እንደሚገኙ ተገልጿል በአጠቃላይ የሰርጅ ክሊፍ የቀጣይ ውሳኔ ምን እንደሚሆን የሚጠበቅ ነው የሚሆነው ከአሰልጣኝ ሪክቴን ሀጋር በተያዘ ግን እስካሁን ቅርጥ ያለ ውሳኔ ላይ አለመድረሳቸውን የተገለጸው ማንችስተር ዩናይትዶች በአሁኑ ሰዓት ለባየር ሊቨርኩሰን እየተጫወተ የሚገኘውን የተከላካይ መስመር ተጫዋች የሆነውን ኦዶሊን ኮሶኑን እየተመለከቱት እንደሚገኙ ተገልጿል የነን ተጫዋች ለማስፈረም ከባየር ሙኒክ ጋር ለመፈካከር መዘጋጀታቸው ነው የተገለጸው ኦዶሊን ኮሶኑ ዘንድሮ ለቡንደስሊጋው ክለብ በቡንደስሊጋው በ16 ጨዋታዎች ላይ ተሰልፎ ተጫውቷል አንድ ጎሎችን አንድ ጎልን ማስቆጠር ችሏል የተከላካይ መስመር ተጫዋች ነው በአብዛኛው የመሀል ተከላካይ መስመር ተጫዋች ሲሆን በቀኝ የተመላሽ መስመር በኩልም መጫወት የሚችል ተጫዋች ነው ተጫዋቹ እስከ 2026 ከባየር ሊቨርኩሰን ጋር የሚያቆይ ኮንትራት አለው ነገር ግን ማንቸስተር ዩናይትድ በቀጣዩ ክረምት ይህንን ተጫዋች ወደ ክለባቸው ለማምጣት ማቀዳቸው ነው እየተገለጸው ተጫዋቹ አሁን ላይ 35 ሚሊዮን ዩሮ የተገመተ ተጫዋች ሲሆን ከቶተናም ሆትስፐር ጋርም በተጫዋቹ ጉዳይ ላይ ሊፎካከሩ እንደሚችሉ ነው እየተገለጸው ማንቸስተር ዩናይትዶች የሪያል ቤትሱን አማካይ ጊዮዶ ሮድሪጌዝን ጉዳይም እየተመለከቱት እንደሚገኙ የፊቻጅ የተሰኘው የስፔን ጋዜጣ ዘግበዋል አርጀንቲናዊ ጊዮዶ ሮድሪጌዝ ኮንትራቱ እየተጠናቀቀ ይገኛል ስለዚህ ከፈለገው ክለብ ጋር መነጋገር ይችላል ከስፔን ውጭ ካሉ ክለቦች ጋር ማለት ነው ይህንን የ29 ዓመት የአማካይ ስፍራ ተጫዋችም ዩናይትዶች እየተመለከቱ እንደሚገኙ ነው የተገለጸው በቀጣዩ ክረምትን በነጻ ተጫዋቹ ሊያስፈርሙት እንደሚችሉ ነው ፊቻጅ እየዘገበው። የሳውዲው ክለቦች አሊት ና አልናስር የማንቸስተር ዩናይትዱን ተከላካይ ራፋኤል ባራን ሁኔታን በቅርበት እየተከታተሉ ይገኛሉ ሲል 90 ሚኒትስ ዘግቧል በክረምቱም ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው ከራፋኤል ባራን ጋር በተያያዘ አሰልጣኝ ሪክቴን ሀግ እንደተናገሩት ከሆነ እስካሁን ምንም የተወሰነ ውሳኔ የለም ሲሉ ነው የገለጹት የተጫዋቹ ኮንትራት እየተጠናቀቀ ይገኛል የተጫዋቹን ኮንትራት የማራዘም መብትም አላቸው ነገር ግን ይህንን መብት ላይ ጠቀሙበት እንደሚችሉ ተጫዋቹን ሊሸጡት እንደሚችሉ ነው እየተገለጸ የሚገኘው አሊቲሃድ ና አልናስርም ተጫዋቹን በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው ቱቶ ስፖርት የተሰኘው የጣሊያን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ማንቸስተር ዩናይትዶች ራፋኤል ቫረንን ለመተካት የ26 ዓመቱን የጁቬንቱስ ተከላካይ ግሌስን ብሬመር በክረምቱ ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የተገለጸው ለተጫዋቹ ዝውውር ግን ከ60 እስከ 70 ሚሊዮን ዩሮ ሊከፍሉ እንደሚችሉም ተገልጿል ቸልሲዎች ግብ ጠባቂያቸውን ሮበርት ሳንቼዝ በቀጣዩ ክረምት ለመሸጥ መዘጋጀታቸው እየተገለጸ ይገኛል ከዛ በኋላ የአርሳሉን ግብ ጠባቂ አሮን ራምስዴል ወደ ክለባቸው ለማምጣት ማቀላቸው ነው ዘገባዎች የሚያመላክቱት ቸልሲዎች ባለፈው ክረምት የክለባቸውን ቁጥር 1ና ግብ ጠባቂዎች መልቀቃቸው ይታወቃል ኤድዋርድ ሌሜን ከዛ በኋላ ኬፓሪዛ ባላጋን ደግሞ በውሰጥ ለሪያል ማድሪድ ሰጥተዋል ኬፓሪ ዛባላጋ ወደ ቸልሲ መመለስ ፍላጎት የለውም ተጫዋቹ ወደ ሌላ ቦታ የሚያመራበትን ሁኔታ ሊያመቻችል እንደሚችል ነው የሚጠበቀው በሪያል ማድሪድ የመቆየቱ ነገርም አሁን አጠራጣሪ መሆኑ ተገልጿል ከዛ በኋላ ቸልሲዎች ሮበርት ሳንቼዝን ና ፔትሮቪችን ማስፈረማቸው ይታወሳል ከሮቤርት ሳንቼዝ ጋር በተያዘ በተጫዋቹ ብቃት ብዙም ደስተኛ እንዳልሆኑ ነው የተገለጸው ተጫዋቹን በክረምቱ ለመሸጥ መዘጋጀታቸው ተገልጿል ከዛ በኋላ የአርሳኖን ግብ ጠባቂ አሮን ራምስዴል ለማስፈረም መዘጋጀታቸው ነው የተገለጸው ፍራንኪ ዲዮንግ ከባርሴሎና ጋር የሚያቆየውን ኮንትራት በሚያራዝምበት ጉዳይ ላይ እየተነጋገረ እንደሚገኝ ተገልጿል ጎል ይዞት የወጣው መረጃ እንደሚያመላክተው ከሆነ ፍራንኪ ዲዮንግ ከባርሴሎና ጋር ለመቆየት አዲስ ኮንትራት ለመፈራረም ንግግር መጀመሩ ነው እየተገለጸ የሚገኘው እየተደረገ ባለው ንግግርም መልካም የሚባል ምላሾችን ባርሴሎናዎች ማግኘታቸው ነው እየተገለጸ የሚገኘው ተጫዋቹ በክለቡ መቆየት እንደሚፈልግ በተደጋጋሚ እየገለጸ ይገኛል ነገር ግን አሁን ተጫዋቹ በክለቡ ለመቆየት የግድ ደሞዙን መቀነስ እንደሚኖርበት ነው እየተገ ተጫዋቹ አሁን ከክለቡ ጋር ያለው ኮንትራት ከፍተኛ የሆነ ደሞዝ ነው እያስገኘለት የሚገኘው ቢሆንም ግን ተጫዋቹ በክለቡ መቆየት የሚፈልግ ከሆነ በከፍተኛ የገንዘብ ችግር ውስጥ የሚገኘውን ክለብ ለመርዳት የግድ ደሞዙን መቀነስ እንደሚኖርበት ተገልጿል ዴኮም ከተጫዋቹ ወኪል አሊ ዶርሰን ጋር መልካም የሚባር ንግግርን በማድረግ ላይ እንደሚገኝ ተገልጿል የተጫዋቹ ስም በተደጋጋሚ ከማንቸስተር ዩናይተድ ጋር ሲነሳ ነበረ ነገር ግን አሁን ኮንትራቱን አራዝሞ እዛው በባርሴሎና ሊቆይ እንደሚችል የተገለጸው ባርሴሎናዎች ተጫዋቾችን ሊሸጡ ይችላሉ ተብሎ ይጠበቃል ቃል ያለባቸውን የገንዘብ ችግር ለመቅራፍ ስመጥር የሆኑና ከፍተኛ ዋጋ ሊያስገኙላቸው የሚችሉትን ተጫዋቾች ሊሸጡ ይችላሉ ተብሎ ይጠበቃል ነገር ግን ዴኮ ደግሞ አሁን ተጫዋቹን በክለቡ ለማቆየት ንግግር ነው የተገለጸው ይሁንና ፍራንኪ ዲዮንግ በክለቡ መቆየት የሚፈልግ ከሆነ ደሞዝን መቀነስ እንደሚኖርበት ነው የተገለጸው ወደ አራት የሚጠጉ የሳውዲ ክለቦች በቀጣዩ ክረምት ኬቨን ዲብሮይን ከማንቸስተር ሲቲ ለማስፈረም ሙከራ ሊያደርጉ እንደሚችሉ እየተገለጸ ይገኛል ኬቨን ዲብሮይን ከማንቸስተር ሲቲ ጋር ያለው ኮንትራት ለተጨማሪ አንድ ዓመት በክለቡ የሚያቆየው ቢሆንም ተጫዋቹን ለማስፈረም ግን የሳውዲ ክለቦች በቀጣዩ ክረምት ሙከራ ለማድረግ ተዘጋጅተዋል ሲል ነው ዘ ታይምስ እየዘገበው ይሁንና ማንቸስተር ሲቲዎች ተጫዋቹን በቀላሉ ይለቁታል ተብሎ አይጠበቅም ተጫዋቹን ከቻሉ አዲስ ኮንትራት አስፈርመው በክለባቸው ለማቆየት ሙከራ እንደሚያደርጉን የተገለጸው ካልሆነም ግን ተጨማሪ አንድ አመት በክለባቸው ካቆዩት በኋላ ሊለቁት እንደሚችሉም እየተገለጸ ይገኛል እንደነገር ኳቸው የተጫዋቹ ኮንትራት በ2025 የሚጠናቀቅ ሲሆን ከፍተኛ የሆነ ደሞዝ ነው አሁን በማንቸስተር ሲቲ ውስጥ እያገኘ የሚገኘው በሳምንት 40 ፓውንድ ደሞዝ እየተከፈለው ይገኛል ይህንን ተጫዋች ለማስፈረም የሳውዲ ፕሮሊ ክለቦች በቀጣይ ክረምት ሙከራ ያደርጋሉ ተብሎ ይጠበቃል ማንቸስተር ሲቲዎች ከተጫዋቹ ከፍተኛ የሆነ አገልግሎት ነው በማግኘት ላይ የሚገኙት አሁን ላይ በርግጥ በጉዳት ምክንያት ከሜዳ ርቆ በቅርብ ወደ ሜታ የተመለሰ ቢሆንም ወደ ከተመለሰ በኋላም ጎሎችን እያስቆጥረ ይገኛል አሲስትን በማድረግ ላይ ይገኛል ይህንን ተጫዋች ለተጨማሪ ዓመታት በክለባቸው ማቆየት ይፈልጋሉ ስለዚህ ተጫዋቹን ለመልቀቅ በትንሹ እስከ 100 ሚሊየን ዩሮ ለመጠየቅ መዘጋጀታቸው እየተገለጸ ይገኛል የሳውዲ ክለቦች በተጨማሪም የማንቸስተር ዩናይትዱን ካዘሚሮና ና የሊቨርፑሉን ሞሐመድ ሳላም በቀጣዩ ከረምት ለማስፈረ ሙከራ እንደሚያደርጉ ተገልጿል የአስቶንቪላው ከለም ካለም ቻምበርስ በቀጣዩ ክረምት ክለቡን እንደሚለቅ ይጠበቃል ተጫዋቹ ከአርሳል ነበረ ለአስቶንቪላ በጀራርድ ዘመን እየፈረመው ነገር ግን አሁን አሰልጣኝ ኡናይ ኤምሬ ብዙም የመሰለ ፍድል እየሰጡት አይገኝም እና ተጫዋቹ ክለቡ ሊለቅ እንደሚችል ነው የተገለጸው በርካታ የተከላካይ መስመር ተጫዋቾች አስቶን አሉ ስለዚህ አሰልጣኝ ራ ኤምሬ ተጫዋቹን ለመምረጥ በብዛት እየተቸገሩ ነው የሚገኙት አሁን ላይ ዲጎ ካርሎስ ፓዎ ቶሬስ ኤዝሪ ኮንሳ ታይሮር ሜንግስ እንዲሁም ክሌመን ሌንግ የመሳሰሉ ተከላካዮች አሉ እና ካለም ቼምበርስ ከነዚህ ተከላካዮች ጋር እየተፈካከረ ነው ለመሰለፍ ሙከራ በማድረግ ላይ የሚገኘው አብዛኛውን ጊዜ በተቀያሪ ወንበር ላይ እየተቀመጠ ይገኛል ተጫዋቹ ወደ ሜዳ ገብቶ መጫወት ከብዶታል ና በክረምቱም ክለቡን እንደሚለቅ ነው የተገለጸው ኤቨርተኖች በቀጣዩ ክረምት በርካታ ተጫዋቾችን ሊሸጡ እንደሚችሉ ይጠበቃል ነገር ግን ተጫዋቹን ሊሸጡ የሚችሉት የጠየቁት ይግባኝ የሚያገኘው መልስ ላይ ተመርኩዘው እንደሆነ ተገልጿል ኤቨርተኖች አሁን ላይ አስር ነጥብ ተቀንሶባቸው በወራጅ ቀጠና ይገኛሉ የአስር ነጥብ የሚመለስላቸው ከሆነ ከወራጅ ቀጠና ወጥተው በፕሪምየር ሊጉ የመቆየት እድላቸውን ሊያሰፉ ይችላሉ ነገር ግን አስር ነጥቡ የማይመለስላቸው ከሆነና እንዲሁ በወራጅ ቀጠና ቆይተው ወደ ታችኛው ዲቪዚዮን የሚወርዱ ከሆነ በርካታ ተጫዋቾች ክለቡን ይለቃሉ ብሎ ይጠበቃል ንጃራር ብራንዝዌት አማዶ ኦናና ጀምስ ጋርነርን የመሳሰሉ ተጫዋቾች ክለቡ ሊለቁ እንደሚችሉ ነው ኤቨርቶኖች ኤቨርተኖች ወደ ታችኛው ዲቪዚዮን የሚወርዱ ከሆነ የደሞዛቸውን እስክን ለማስተካከል በርካታ ተጫዋቾችን ሊሸጡ እንደሚችሉ ይጠብቃል። ካልሆነና በፕሪሚየር ሊጉ የሚቆዩ ከሆነ ግን ስምጥርና ወሳኝ የሚባሉ ተጫዋቾችን በክለባቸው አቆይተው ተፎካካሪ ለመሆን ጠንክረው እንደሚሰሩ አስታውቋል የሊቨርፑሉ አምበል ቨርጂል ቫንዳይክ ለክለቦች ማስጠንቀቂያን አስተላልፈዋል በተለየ መልኩ ደግሞ ለቸልሲ ነው ማስጠንቀቂያውን ያስተላለፈው በነገ ሁለት በካራባው ካፕ የፍጻሜ ጨዋታ ቸልሲና ሊቨርፑል የሚጋጠሙ ይሆናል በአሁኑ ሰዓት ሊቨርፑሎች በተጫዋቾች ጉዳት ምክንያት እየተቸገሩ ይገኛሉ ጉዳት ስር የሚጠጉ ተጫዋቾቻቸው በጉዳት ላይ ይገኛሉ ወይም ደግሞ ሙሉ የሆነ ብቃት ማግኘት አቅቷቸው ወደ ሜዳ ገብቶ እየተጫወቱ አይደለም ስለዚህ ክለቦች ለሊቨርፑል አነስ ያለ ግምት እንዳይሰጡ ነው ቨርጂል ቫንዳይክ ያስጠናቅቀው ለእኛ ለኛ አነስ ያለ ግምት የሚሰጡ ከሆነ ያ የነሱ ችግር ነው እኛ ክለቦችን ማንበብ እንችላለን ጥንካሪያቸውንና ድክመታቸውን አጣርተን ክለቦችን መቅጣት እንችላለን ሲል ነው ቨርጅል ቫንዳይክ ለቸልሲ ማስጠንቀቂያውን እየሰጠው እንዳጠቃላይ በነገ ሁለት በሚደረገው ጨዋታ ላይ ቸልሲዎች ያለ በርካታ የዋናው ቡድን ተጫዋቾች ወደ ሜዳ ሊገቡ እንደሚችሉ የተገለጸው በርካቶች ግን ወደ ሜዳ ሊመለሱም እንደሚችሉ እየተገመተ ይገኛል ዊስታሃም ዩናይትዶች የክለባቸውን ሪከርድ በመስበር የቦርንሞዙን የፊት መስመር አጥቂ ዶሚኒክ ሶላንኬ በክረምቱ ለማስፈረም መዘጋጀታቸው ተገልጿል ዶሚኒክ ሶላንኬ ዘንድሮ በቦርንሞዝ ውስጥ የሚባል እንቅስቃሴን በማድረግ ጎሎችን በማስቆጠር ላይ የሚገኝ ተጫዋች ነው ይህንን ተጫዋች በቀጣዩ ክረምት ዌስታሃም ዩናይትዶች ለማስፈረም መዘጋጀታቸው ተገልጿል በርናርዶ ሲልቫ ማንቸስተር ሲቲን የሚለቅ ከሆነ ማንቸስተር ሲቲዎች ደግሞ የዌስትሃም ዩናይትዱን አማካይ ሉካስ ፓኬታ በቀጣዩ ክረምት ለማስፈረም ሙከራ እንደሚያደርጉ ተገልጿል በርናርዶ ሲልቫ በሳውዲ ፕሮሊ ክለቦች እንዲሁም በፒኤስጂ እይታ ውስጥ የሚገኝ ተጫዋች ነው ይህ በቀጣዩ ክረምት ማንቸስተር ሲቲን የሚለቅ ከሆነ ሲቲዎች ደግሞ በምትኩ ብራዚላዊውን ሉካስ ፓኬታን ከዌስትሃም ለማስፈረም ሙከራ እንደሚያደርጉ ተገልጿል አድማጮች ከዝውውር ጋር በተያዘ ይህን ያል ካልኳቸው አሁን ደግሞ በትናንትና ሩስ የተደረጉትን ጨዋታዎችን ተመልክተን ዛሬ የሚደረጉትን ጨዋታዎችን ማጠር አድርገን ለመመልከት እንሞክራለን በስፔን ላሊጋ ሪያል ሶሲዳዶች በቅርቡ ውጤት እያራቃቸው ይገኛል በትናንትና ውለትን በሜዳቸው ሶስት ለአንድ በሆነ ውጤት ተሸንፈዋል በጣሊያን ሴሪአ ቦሎኛ ቬሮናን ሁለት ለባዶ በሆነ ውጤት ያሸነፈ ሲሆን ባየር ሊቨርኩሰን ሁለት ለአንድ በሆነ ውጤት በትናንትና ውለት ማሸነፍ ችሏል በዚህም መድነታቸሁን አጥናክረዋል በ11 ነጥብ ልዩነት እየመሩ ይገኛሉ እንዲሁም አዲስ ሪከርድም ለ ክለባቸው ማስመዝገብ ችሏል ባህር ሊቨርኩሰኖች በ33 ተከታታይ ጨዋታዎች አሁን ባለመሸነፍ መጓዝ ችለዋል ማለት ነው በቡንደስ ሊጋው 33 ጨዋታዎችን ካለፈው የውድድር አመት ጋር በተያያዘ ማለት ነው ሳይሸነፉ መጓዝ ችለዋል እንደ አጠቃላይ አሁን በ11 ነጥብ ልዩነት ነው እየመሩ የሚገኙት 61 ነጥብን ይዘዋል ባየር ሙኒክ በ50 ነጥብ ይከተላል አንድ ቅሪ ጨዋታ አለው በሶስት ጋርት በ46 ነጥብ ሶስተኛ ደረጃ ላይ ዶርትሙንድ በ41 ነጥብ አራተኛ ደረጃ ላይ ይገኛል በዶርትሙንድ በባይር በባየር ሊቨርኩሰን መካከል የ20 ነጥብ ልዩነት ነው ያለው እንደ አጠቃላይ ግን በትናንትና ዕለትም ሁለት ለአንድ በሆነ ውጤት በማሸነፍ መሪነታቸውን አጠናክረው ቀጥለዋል ሌላው በፈረንሳይ ሊግ አንድ በትናንትና ዕለት በተደረገ ጨዋታ ሊዮን ከኋላ በመነሳት ሜትዝን ሁለት ለአንድ በሆነ ውጤት አሸንፈዋል ሜትዞች አስቀድሞ ጎል ማስቆጠር ችሎ ነበረ ከዛ በኋላ ግን በአሌክዛንደር ላካዜት ና በቅርቡ ከዌስት ዩናይትድ ወደ ሊዮን ባመራው ሰይድ ቤንራህማ ሁለት ጎሎች ሊዮኖች ከኋላ ተነስተው ሁለት ለአንድ በሆነ ውጤት ማሸነፍ ችለዋል ዛሬ በተለያዩ ሊጎች የተለያዩ ጨዋታዎች ይደረጋሉ በእንግሊዝ ፕሪምየር ሊግ ዛሬ 9 ሰዓት ከ30 ላይ ጨዋታዎች ጨዋታ አይኖረንም 12 ሰዓት ላይ ነው ጨዋታዎች የሚጀምሩት 12 ሰዓት ላይ አስቶንቪላ ቪላ ከኖቲንጋም ፎረስት ብራይተን ከኤቨርተን ክሪስታል ፓላስ ከበርንሌ እንዲሁም ማንቸስተር ዩናይትድ ከፉላሃም ጋር ጨዋታቸውን የሚያደርጉ ይሆናል ማንቸስተር ዩናይትድ ከፉላሃም ጋር 12 ሰዓት ላይ ነው ዛሬ ጨዋታቸውን የሚያደርጉት ራስሙስ ሆይሉን ከዚህ ጨዋታ ውጭ መሆኑን አስቀድሚ ነግሬያቸዋለሁ ከዛ በተረፈ ሉክሾን በዚህ ጨዋታ ላይ አይሳተፍም ከፉላሃም በኩል አርማንዶ ብሮያ በዚህ ጨዋታ ላይ ሊሳተፍ እንደሚችል ይጠ በቃል ነገር ግን ዊሊያን በኋላ ላይ ምርመራ እንደሚደረግለት ነው የተገለጸው ራሁል ሄሚኔዝ በዚህ ጨዋታ ላይ እንደማይሳለፍ ተገልጿል ከዛ በተጨመሪ ደግሞ ጆዋ ፓሊና በቅጣት ምክንያት የዛሬ ጨዋታ የሚያመልጠው ይሆናል ጆዋ ፓሊና አስር ቢጫ ካርዶችን በማግኘቱ ሁለት ጨዋታዎችን ይቀጣል እና ጨዋታውን ዛሬ ቅጣቱን ዛሬ የሚጀምር ነው የሚሆነው ማኒስትር ዩናይትዶች ከፉላሃም ጋር መልካም የሚባል ሪከርድ ነው ያላቸው ባለፉት 16 የፕሪሚየር ሊግ ጨዋታዎች አልተሸነፉም ለመጨረሻ ጊዜ በ209 ነበረ በክራቨን ኮቴጅ የተሸነፉት ከዛ በኋላ ተሸንፎ አያውቁም ፎርድ ደግሞ በ 2023 ነው ለመጨረሻ ጊዜ የተሸነፉት ከዛ በተረፈ በኦልትራ ፎርም ተሸነፉ አያውቁምና ማንቸስተር ዩናይትዶች ዛሬ ፉልሃምን በሜዳቸው የሚገጥሙ ይሆናል ከዛ በተረፈ ባለፈው አመት ወይም ደግሞ ዘንድሮም በነበሩት ጨዋታዎች ፉልሃሞች አስቀድመው ማንቸስተር ዩናይትድ ላይ ጎል ማስቆጠር ችለው ነበረ ነገር ግን መጨረሻ ላይ የተሸንፈው ወጥተዋል ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ ይጠበቃል ዩናይትዶች በውድድር አመቱ በተከታታይ አሁን አምስተኛ ጨዋታዎችን ማሸነፍ ችሏል በዚህ አመት ማለት ነው ባለፈው አመት ካስመዘገቡት ውጤት በኋላም ዘንድሮ ማንችስትር ማንቸስተር ዩናይትዶች መልካም የሚባል ጉዞን በማድረግ ላይ ነው የሚገኙት ከዛም በተረፈ ማንቸስተር ዩናይትዶች በፈረንጆቹ ፌብርዋሪ ወር ውስጥም ያላቸው ሪከርድ ምርጥ የሚባል ሪከርድ ነው በፌብርዋሪ ወር ውስጥ ተሸንፎ አያውቁም ባለፉት 26 ጨዋታዎች ማለት ነው 17ቱን አሸንፎ 9 ጊዜ ደግሞ አቻ መውጣት ችለዋል ለመጨረሻ ጊዜ ከ6 ዓመት በፊት ነው በፌብርዋሪ ወር ውስጥ የተሸነፉት ዩናይትዶች በቅርቡ ማለት ነው ባለፉት ሰባት ጨዋታዎች ላይ 17 ጎሎችን ማስቆጠር ችለዋል ምርጥ የሚባል ጊዜን በማሳለፍ ላይ ይገኛሉ እንዲሁም የነበረባቸውን እዳ በማንሳትም አሁን በ አንድ ነጹ ጎል በፕሪሚየር ሊግ ውስጥ በስድስተኛ ደረጃ ላይ ተቀምጧል ከሰባቱ ጨዋታ አስቀድመው በነበሩት 18 ጨዋታዎች 18 ጎል ነበር ያስቆጠሩት አሁን ግን በሰባት ጨዋታዎች 17 ጎሎችን በማስቆጠር ምርጥ የሚባል ጊዜን በማሳለፍ ላይ ይገኛሉ ዩናይትዶች ዘንድሮ ካሸነፏቸው 14 ጨዋታዎች 1 ቱን ማሸነፍ ይሻሉት በአንድ ጎል ልዩነት ነው በአነስተኛ ጎል ልዩነት ነው ሲያሸንፉ የነበሩት ዛሬም ፉልሃምን የሚገጥሙ ይሆናል ብሩኖ ፈርናንዴዝ ለመጨረሻ ጊዜ ለማንቸስተር ዩናይትድ ጎል ያስቆጠረው ፉልሃምን በመጨረሻው ደቂቃ ሲያሸ ያሸንፉ ነውና ዛሬም ፎላሃም ላይ በማስቆጠር የጎል ርቀቱን ይቀርፋል ተብሎ ይጠበቃል አንቶኒ ዛሬ 24ተኛው አመቱን ይሞላል ዘንድሮ ታዲያ ተጫዋቹ በፕሪሚየር ሊጉ በ19 ጨዋታዎች ምንም አይነት ጎል ማስቆጠር አልቻለም በእርግጥ በሌሎች ውድድሮች ላይ ቢያስቆጥርም ማለት ነው በፕሪሚየር ሊጉ በ19 ጨዋታዎች ምንም አይነት ጎል ማስቆጠር አልቻለም እንዲሁም አሲስት ማድረግ አልቻለም ዛሬ 24ተኛውን እድሜውን የሚሞላ ነው የሚሆነው ፉልሃሞች ባለፉት 11 ከሜዳቸው ውጭ ባደረጉት ጨዋታ ማሸነፍ አልቻሉም አራቱን አቻ ሰባቱ ተሸንፈዋል ከሜዳቸው ውጪ ዝቅተኛ ውጤትን በማስመዝገብ ከሼፈልድ ዩናይትድ በመከተል በሁለተኛ ደረጃ ላይ ተቀምጠዋል ይሁንና በፌብሪ ወር ውስጥም እነሱም ልክ እንደ ማንቸስተር ዩናይትድ መልካም የሚባል ሪከርድ ነው ያላቸው ባለፉት 11 ጨዋታዎች በፌብሪ ወር ውስጥ ማለት ነው አልተሸነፉም አምስቱን አሸንፈው ስድስቱን ደግሞ አቻ ወጥተዋል ሮድሪጎ ሚኔዝ ባለፉት ሶስት ጨዋታዎች ላይ አራት ጎሎችን ማስቆጠር ችሏል መልካም የሚባል ጊዜንም ከፉልሃም ጋር በማሳለፍ ላይ ይገኛል ዛሬ ጎል የሚያስቆጥር ከሆነ የቀድሞ የፉልሃም ተጫዋች የሆኑትን እነ ሉዊሳሃ ኮሊን ጆንስ እና ማኖር ሶሎሞንን ይስተካከላል በአራት ተከታታይ ጨዋታዎች ላይ ጎል በማስቆጠር ማለት ነው ዩናይተድ ዩናይትድ ከፉላሃም የሚያደርጉትን ጨዋታ ማን የሚያሸንፍ ይመስላችኋል ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ ሌላው ሁለት ሰዓት ከ30 ላይ የሚደረገው የቦርንሞዝ እና የማንቸስተር ሲቲ ጨዋታ ነው በቫይታሊቲ ስታዲየም የሚደረግ ጨዋታ ነው ማንቸስተር ሲቲዎች ይህንን ጨዋታ በማሸነፍ ከሊቨርፑል ያላቸውን ሪከርድ ለማጠበብ ሙከር ያደርጋሉ ተብሎ ይጠበቃል በቦርንሞዝ በኩል ሮማን ፌቨር በዚህ ጨዋታ ላይ ይሰልፋል ተብሎ ይጠበቃል ፊሊፕ ቢሊንግ ግን በቅጣት ምክንያት የዛረ ጨዋታ የሚያመልጠው ይሆናል ከዛ በተረፈ ሪያን ፍሬድሪክስ ታይረል አዳምስ እና ማክስ አረንስ አሁንም በጉዳት ምክንያት ከሜዳ እንደራቁ ይገኛሉ በማንቸስተር ሲቲ በኩል ዮስኮ ግቫርዲዮን እና ጃክ ሪሊሽ የጨዋታ እንደሚያመልጣቸው የተገለጸው ኬቨን ድብሩኔ እየሰራ ይገኛል ነገር ግን ለተጫዋቹ ምርመራ እናደርጋለን ሲሉ ነው አሰልጣኝ ፔፕ ጋርዲዮላ የገለጹት ሮልሞዝ ማንቸስተር ሲቲን ማሸነፍ ከብዶታል ለባጠቃላይ ባለፉት 19 ጨዋታዎች በሁሉም ውድድር ማለት ነው ማንቸስተር ሲቲን ማሸነፍ አልቻለም ሲቲዎችን በ13 የፕሪሚየር ሊግ ጨዋታዎች በተከታታይ በማሸነፍ መርጥ ሪከር ይዘው ቀጥሏል እና በአንድ ክለብ ላይ የበላይነትን እያያዘው የያዙት ማንቸስተር ሲቲዎች በቦርኖሞዝ ላይ ነው ሁሉንም ጨዋታዎች ማሸነፍ ችለዋል በፕሪሚየር ሊጉ ማለት ነው ዛሬ ሁለቱ ክለቦች የሚያደርጉት ጨዋታ ይጠብቃል በቅርብ በቅርቡ ውጤት እየራቃቸው ይገኛል ባለፉት ስድስት የፕሪሚየር ሊግ ጨዋታዎች ማሸነፍ አልቻሉም ሶስቱን ናቸው ወጥተው ሶስቱን ደግሞ ተሸንፈዋል ከዛ በፊት ግን በነበሩት ጨዋታዎች መልካም የሚባል ጉዞ ነበር ሲያደርጉ የነበሩት ከቅርብ ጊዜ ወዲህ ግን ውጤት እየራቃቸው ይገኛል እንዲሁም እስከ አምስተኛ ካሉ ክለቦች ጋር ያላቸው ሪከርድም ጥሩ የሚባል አይደለም ዘንድሮ አንድ ነጥብ ብቻ ነው እስከ አምስተኛ ካሉ ክለቦች ላይ ማግኘት ይቻሉት እሱም ከአስቶንቪላ ጋር በሜዳቸው ሁለታቻ ከተለያዩ በኋላ ነው ከዛ በተረፈ ከሊቨርፑል ከአርሰናል ከ አስቶንቪላ ከማንቸስተር ሲቲ እና ከቶናም ሆስፐር ጋር ያላቸው ሪከርድ ጥሩ የሚባል አይደለም አንዴ ብቻ ነው ከአስቶንቪላ ጋር አንድ ነጥብ ይዘው መውጣት እየቻሉት በአንድ ጨዋታ ላይ ብቻ ነው ጎል ማስቆጠር እያቃታቸው እሱም ከሊቨርፑል ጋር በነበረው ጨዋታ ነው በካለፉት 16 ጨዋታዎች ማለት ነው በሊቨርፑል አራት ለባዶ ሲሸነፉ ብቻ ነው ጎል ማስቆጠር እየከበላቸው ከዛ በተረፈ ጎል በማስቆጠር ላይ ይገኛሉ ዶሚኒክ ሶላንኬ 14 ጎሎችን አስቆጥሯል በፕሪሚየር ሊጉ የተሻለ ጎሎችን ያስቆጠሩት ኤርሊንግ ሃላንድ 17 እንዲሁም ሙሐመድ ሳላ 15 ነው ሶላንኬ ሁለት ጎል ብቻ ነው የሚቀ የክለቡ የመንግዜም ከፍተኛ ጎል አስቆጠሪ ለመሆን ማለት ነው ጆሹዋ ኪንግ ነው ከዚህም በፊት 16 ጎሎችን በአንድ የውድድር አመት በማስቆጠር የቦርኖሞዝን ከፍተኛ ሪከርድ ይዞ የሚገኘው ዶሚኒክ ሶላንኬ አሁን 14 ጎሎችን አስቆጥሯል ሁለት ጎሎችን የሚያስቆጥር ከሆነ ከጆሹዋ ኪንግ ጋር ይስተካከላል ከዛ በተረፈ ግን የውድድር አመቱ ገና ስለሆነ ይህንን ሪከርድ ሊሰብር እንደሚችል ነው የሚጠበቀው ሲቲዎች ከሜዳቸው ውጭ በቅርቡ ያደረጋቸውን ያለፉትን ሰባት ጨዋታዎች በአጠቃላይ በተከታታይ ማሸነፍ ችለዋል ማንቸስተር ሲቲዎች ባለፉት ስድስት ጨዋታዎች በሁሉም ቀድሞ ጎል አስተናግደዋል ከዛ በኋላ አራቱን ጨዋታዎች ከኋላ በመነሳት ማሸነፍ ችለዋል ለመጨረሻ ጊዜ ማንቸስተር ሲቲዎች ከሜዳቸው ውጪ ጎል ሳይቆጠርባቸው የወጡት ማንቸስተር ዩናይትድን ሶስት ለባዶ ሲያሸንፉ ነው ከዛ በተረፈ ግን ከሜዳቸው ውጪ በተከታታይ ጎሎችንም እያስተናገዱ ይገኛሉ ኤርሊንግ ሃላንድ በ81 ጨዋታዎች በሁሉም ውድድሮች ማለት ነው አራት ጎሎችን ለማንቸስተር ሲቲ ማስቆጠር ችለዋል ጀሬሚ ዶኩ ከቦርንሞዝ ጋር በተደረገው የመጀመሪያ ጨዋታ ላይ አራት ጊዜ አሲስት ማድረግ ችለዋል እና ጨዋታውን ማንቸስተር ሲቲዎች ስድስት ለ ነበረ ነበር እና አራቱን ኳሶች ደግሞ አሲስት ማድረግ የቻለው ጀረሚ ዶኮ ነው በዚህም በፕሪሚየር ሊጉ በአንድ ጨዋታ በርካታ አሲስቶችን በማድረግ የነበረውን ሪከርድ መጋራት ችሏል ፊልፎደን ባለፉት አራት ጨዋታዎች ከቦርኖሞዝ ጋር ባደረገው ጨዋታ ማለት ነው በሁሉም ውድድሮች ጎል ማስቆጠር ችለዋል ኬቨን ብሮኔ ሁለት ጎል ብቻ ነው የሚቀረው ለማንቸስተር ሲቲ አንድ መቶ ጎል ለማስቆጠር ማለት ነው በሁሉም ውድድሮች ሁለት ጎሎች ይቀሩታል በቀጣዩ ጨዋታ ላይ ተሰልፎ የሚያደርገውን እንቅስቃሴ የምንጠብቅ ነው የሚሆነው ሌላው ምሽት አምስት ሰዓት ላይ የሚደረገው የአርሰናልና የኒውካስል ዩናይትድ ጨዋታ ነው አርሰናሎች ቶማስ ፓርቲን በዛሬው ጨዋታ ላይ ሊያገኙት እንደሚችሉ እየተገለጸ ይገኛል ጋብሪኤል ጂስስ ና ኦሌክዛንደር ዚንቼንኮ መቃረባቸውን የተገለጸው ነገር ግን ከልምምድ በኋላ ይወሰናል ሲል ነው አሰልጣኝ ሚኬል አርቴታ የገለጸው ታካሄሮ ቶሚያሱ ግን በዚህ ጨዋታ ላይ እንደማይሳተፍ ነው የተገለጸው የኒውካስል አሰልጣኝ ኤዲሃው ሀው እንደገለጹት ከሆነ ደግሞ ፋቢያን ሻር ወደ ሜዳ እንደሚመለስ ተገልጿል ከዛ በተረፈ አሌክዛንደር ኢሳቅ ጆይ ዊሎክ ካለም ዊልሰን ኢሊየት አንደርሰን እና ሊንተን ከሜዳ እንደራቁ የሚገኙ ተጫዋቾች ናቸው አርሰናሎች በሜዳቸው ከኒውካስል ዩናይትድ ጋር ካደረጓቸው ያለፉት 11 ጨዋታዎች አልተሸነፉም የመጀመሪያዎቹን አስር ጨዋታዎች በተከታታይ ካሸነፉ በኋላ ያለፈውን አመት ደግሞ ዜሮ አቻ በሆነ ውጤት ነው ያጠናቀቁት ከዛ በተረፈም ኒውካስል ዩናይትዶች ወደ ኤምሬስ አምርተው ያለፉት ስምንት ጨዋታዎች ላይ ጎል ማስቆጠር አልቻሉም እንዲሁም በተጨማሪም አርሰናሎች ደግሞ ባልካለፉት አራት ጨዋታዎች በሶስቱ ጎል ማስቆጠር አልቻሉም በሜዳቸውም ከሜዳቸውም ውጭ ማለት ነው የሁለቱ ክለቦች ክለቦች የቅርብ ጊዜ ጨዋታ በከፍተኛ የመከላከል እንቅስቃሴ ነው ጨዋታዎች እየተደረጉ የሚገኙት አንዱ ሲያስቆጥር አንዱ አያስቆጥርም ወይም ደግሞ በሌላ አጋጣሚ ሁለቱም ክለቦች ሳያስቆጥሩ የወጡበት አጋጣሚ አለ ባለፈው በተደረገው ጨዋታም ኒውካስትል አንድ ለባዶ በሆነ ውጤት ማሸነፋቸው ይታወቃል ከ1994 ውድድር ዓመት በኋላም ለመጀመሪያ ጊዜ አርሳልን ዛሬ ለማሸነፍ ሙከራ ያደርጋሉ አርሳሎች ለመጀመሪያ ጊዜ በታሪካቸው አምስት ጨዋታዎችን በአዲስ የፈረንጆች ዓመት በማሸነፍ አዲስ ሪከርድ ማስመዝገባቸው ይታወቃል ለመጀመሪያ ጊዜ ነው አምስት ተከታታይ ጨዋታዎችን ሲያሸንፉ ማለት ነው ዛሬም ስድስተኛ ጨዋታን በማሸነፍ ሪከርዶን ለማስቀጠል ሙከራ ያደርጋሉ ተብሎ ይጠበቃል በአጠቃላይ አርሰናሎች ከአውሮፓ ሻምፒዮንስ ሊግ ወይም ደግሞ ከዩሮፓ ሊግ ጨዋታ በኋላ የሚያደርጓቸውን ጨዋታዎች አልተሸነፉም በሃያ ጨዋታዎች ማለት ነው 16ቱን አሸንፈው አራቱን ደግሞ አቻ ወጥተዋል በሳምንቱ አጋማሽ በፖርቶ መሸነፋቸው ይታወቃል ና አሁን ከሻምፒዮንስ ሊጉ መልስ ነው በፕሪምየር ሊጉ ጠንካራውን ኒውካስል ዩናይትድን የሚገጥሙት እንዲሁም ባለፉት ሁለት ጨዋታዎች ጎል አልተቆጠረባቸውም ማርሳሎች በተከታታይ ዛሬም ሳይቆጠርባቸው ለመውጣት ሙከራ እንደሚያደርጉ ይጠበቃል ከ2022 በኋላም ለመጀመሪያ ጊዜ ነው አርሰናሎች በዛሬ ጨዋታ ላይ ሳይቆጠርባቸው የሚወጡ ከሆነ በሶስት ተከታታይ ጨዋታዎች ጎል ሳይቆጥርባቸው የሚወጡት ማለት ነው ቡካዮሳካ በቅርቡ ለአርሰናል በርካታ ጎሎችን በማስቆጠር ላይ ይገኛል ባለፉት አራት ጨዋታዎች ስድስት ጎሎችን ነው ማስቆጠር የቻለው ከዛ በፊት በ20 ጨዋታዎች ነበረ ስድስት ጎሎችን ያስቆጥረው አሁን ግን ከቅርብ ጊዜ ወዲህ ለአርሰናል መርካም የሚባል እንቅስቃሴን በማድረግ ላይ ይገኛል ቡካዮሳካ ባለፉት አራት ጨዋታዎች ላይ ጎል አስቆጥሯል ዛሬ በአምስተኛው ጨዋታ ላይ ጎል የሚያስቆጥር ከሆነ ከ2015 በኋላ በአምስት ተከታታይ ጨዋታ ለአርሰናል ጎል ያስቆጠረ ሌላኛው ተጫዋች ይሆናል። ለመጨረሻ ጊዜ በአምስት ተከታታይ ጨዋታዎች ለአርሰናል ጎል ማስቆጠር የቻለው ኦሊቪየ ጅሩ ነው በ2015 ማለት ነው ከዛ በኋላ በአምስት ተከታታይ ጨዋታ ለአርሰናል ጎል ያስቆጠረ ተጫዋች የለም ቡካዮ ሳካ ይህንን ታሪክ ዛሬ ሊያድስ እንደሚችል ነው የሚጠበቀው ኒውካስል ዩናይትዶች ባለፉት አራት ጨዋታዎች አልተሸነፉም በፕሪምየር ሊጉ ሁለቱን አሸንፈው ሁለቱን ደግሞ አቻ ወጥተዋል ቅርቡ ምርጥ የሚባል ጉዞ ነው በማድረግ ላይ የሚገኙት ኒውካስል ዩናይትዶች ዛሬ አርሳልን በኤምሬስ የሚያሸንፉ ከሆነ ከ2010 በኋላ ከሜዳቸው ውጭ በተከታታይ አምስት ጨዋታ ያሸንፉበት የመጀመሪያው አመት ይሆናል በሁሉም ውድድሮች ማለት ነው በኤፌ ካፑም እንዲሁ ከዚህም በፊት ሰንደርላንድን ከሜዳቸው ውጭ አሸንፈዋል በፕሪሚየር ሊጉም መልካም ውጤቶችን አስመዝግበው አራት ጨዋታዎችን አሸንፈዋል በአጠቃላይ እና ዛሬ አርሳልን የሚያሸንፉ ከሆነ አምስት ተከታታይ ድል ነው የሚሆነው ና ከ2010 በኋላ የሚያስመዘግቡት የመጀመሪያው ድል ነው የሚሆነው ኒውካስል ዋናው ግብ ጠባቂያቸው ከተጎዳ በኋላ እና ማርቲን ዱብራፍካ ቦታውን ከተረከበ በኋላ በርካታ ጎሎችን እያስተናገዱ ይገኛሉ በአጠቃላይ 27 ጎሎችን ነው ያስተናገዱት ማርቲን ዱብራፍካ የኒውካስል ዩናይትድ ግብ ጠባቂ ከሆነ በኋላ ማለት ነው ኒክ ፖፕ ለኒውካስል ዩናይትድ ከፍተኛ የሆነ አገልግሎትን ሲሰጥ ነበር ማርቲን ዱብራፍካ ግን በርካታ ጎሎችን እያስተናገደ ይገኛል ኤዲ ሃው በቀጣይ የሚያደርጉትን የአርሰናል ጨዋታ የሚያሸንፉ ከሆነ አንድ መቶኛ ድላቸው ሆኖ ነው የሚመዘገበው አንቶኒ ጎርደን ባለፈው አርሳልን ሲያሸንፉ ጎል ማስቆጠሩ ይታወቃል ዛሬ ጎል የሚያስ ሲቆጥር ከሆነ ከ1994 የውድድር ዓመት በኋላ ለመጀመሪያ ጊዜ አርሰናል ላይ በሜዳውም ከሜዳም ውጭ ጎል ያስቆጠረ የመጀመሪያ ተጫዋች ይሆናል ማለት ነው ለመጨረሻ ጊዜ ፔተር ብርድስ ላይ የነበረ በ 199495 የውድድር ዓመት አርሰናል ላይ በሜዳውም ከሜዳውም ውጭ ጎል ያስቆጠረው አንቶኒ ጎርደን ይህንን ታሪክ ዛሬ ለማደስ ሙከራ ያደርጋል አርሰናል ከኒውካስል ዩናይትድ ጋር የሚያደርጉት የሚሽቱ ጨዋታ ይጠብቃል ይህንን ጨዋታስ ማን የሚያሸንፍ ይመስላችኋል ግምታችሁን በሀሳብ መስጫ ሳጥን ውስጥ ሌሎች ሊጎች ስናልፍ በስፔላ ሊጋ ባርሴሎና ከጌታፌ 12 ከ15 ላይ ጨዋታችን የሚያደርጉ ይሆናል ዲፖርቲቪ አላቤስ ከማዮርካ ምሽት 2 ሰዓት ከ30 ላይ የሚጫወቱ ሲሆን አልሜሪያ ከአትሌቲኮ ማድሪድ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ በጣሊያን ሴሪያ ሳሶሎ ከኢምፖሊ ሳለርኒታና ከሞንዛ ጄኖዋ ከኡዲኒዜ ጨዋታቸውን ያደርጋሉ በጀርመን ቡንደስሊጋ ቦሩሻ ሞንቼ ግላርባ ከቦቸም ኡኒዮን በርሊን ከሄደንሄም ስቱትጋርት ከኮሎኝ ቨርደር ብሬመን ከድራምስታድ እንዲሁም ምሽት 2 ሰዓት 30 ላይ ባየር ሙኒ ከአርቢ ላይብዚች የሚያደርጉት ጨዋታ ይጠበቃል በፈረንሳይ ሊግ አንድ ሁለት ጨዋታዎች ይደረጋሉ ሎሬ ከኖንስ እንዲሁም ስትራስቡርግ ከብሬስት ጋር ጨዋታቸውን የሚያደርጉ ይሆናል እንግዲህ አድማጮች ለዛሬ ያዘጋጀውላችሁን አጫጭር ስፖርት መረጃዎች በዚሁ ያጠናቅ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ።